ለወጣቶች መጥፊያ ላዛውንቶች ምሬት ለወለደች እናት ሰቀቀን ለለጋ ህፃናት አሜኬላ የሆነን መንደር በእምነት ቅጥር ቀጥረን ህዝብ ልንታደግ ትውልድ ልናመርት በገርጂ ሰማይ ስር ከትመን እነሆ ከዛሬ ደረስን። በትንሹ አግባኤ የትልቁን እግዚአብሔር ክንድ ያያችሁ ምእመን መሳሪያ እርሱ ራሱ ደግሞ ባለስራም ሰሪ ሲሆን ያስተዋላችሁ የገርጃ ማኒል ቤተሰብና ጋሮዳጆች እንኳን አደረሳችሁ። ባሳለፍናችሁ ጥቂት አመታት እግዚአብሔር በማህበሩ ያደረገውን ድንቁን የተገለጠውን ክንዱን ለማወደስ ለእያንዳንዳችን ምስክርነት ነውና በመስጋና ኮንፈረንስ ተገናኝተናል። እግዚአብሔር ይመስገን። በድጋሚ እንኳን አደረሳችሁ። እንኳን ደህና መጣችሁ። ያው ይቀን የምስጋና ቀናችንም አይደል? እስኪ ከመጀመሪያ የነበሩትን ዋና ዋና ክስተቶች ለትውስታ ህል በማንሳት እግዚአብሔር ለማመስገን ምክንያት ላብዛላችሁ። እግዚአብሔር በአጠቃላይ ለአማኑኤል ህብረት ቤተክርስቲያን መሪ የኪዳን ጥቅስ አድርጎ እንደሰጠን የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን የሚለው የነህሚያ 2:20 መሪ ጥቅስ ላይ ተመሰረተው ያከናውንልናል ፕሮጀክት እንደ መጀመሪያ የመሬት ግዢ ገንዘብ ማሰባሰቢያነት ይፋ ተደረገ። በዚህ መሰረት የእግዚአብሔር ቸርነት የቤተክርስቲያናችን የመዮች ጥበብና ያመራር ብቃት በስራው የተስተዋለበት ነበር። የአባላትና የአብሮ ሰራተኞች ትጋት ታላቅ ተነሳሽነትና መነቃቃት ለፕሮጀክቱ መቀጣጠል እንደነዳጅ ነበር። ቤተክርስቲያኗ ጅማሬ ላይ ከመሆኑ አንጻር ብዙዎችን አልቸኮላችሁ ያሰኘው የመጀመሪያ የመሬት ግዢ ፕሮጀክት በኢንተርኮንቲኔንታል ሆቴል። በእርግጥ የፕሮጀክቱ ስፋትና ዓላማን የሚታሰበበትን የቤተክርስቲያን የጅማሬ ጊዜ ላይ መሆን ላስተዋለ መሬት እንገዛለን ማለት ቀርቶ በቅጡ የመደራጀት ስራዎችን ሰርተን በሁለት እግራችን በቆምንም ያሳይ ነበር። ነገር ግን ቤተክርስቲያኒቱን አጥባ በገርጂ እንዲተከል ቤተክርስቲያን የላከቻቸው አገልጋዮች ላይ ማስተዋልን የሚቻለው ለስራው የተሰጡና ከቻሉት በላይ ለማድረግ ከመቁረጣቸው በላይ የተማመኑበት አንድ ነገር ኖር እንደሚችል መገመት ከባድ አይመስለኝም። እንጃ ብቻ አንድ ነገር ማለ ያስብላል። የሆነ ሆነና በግብዣው ላይ በርከት ያሉ አገልጋዮችና የጌታን ነገር ለመስራት ሸክም ያላቸው ቅዱሳን ተገኝተው ለመሬት ግዢ ሀ ብለው የመጀመሪያውን ጠጠር በመጣል አስጀመሩ። በዚህ መሰረት የመጀመሪያው ፕሮጀክት ፕሬዝዳንት ጌታውን ታደሰን ጨምሮ ጌታውን ሰለሞን አበበ መጋቢ ሰለሞን አበበ ገብረ መድን ለመጻፍ አብርክቶ ቃል የገቡበት በ2009 ዓመተ ምህረት በኢትዮጵያ ብሎም በዓለም ሀገራት ሁሉ ለመላው የእግዚአብሔር ቤተሰቦች በረከት እንዲሁም መጽናኛ ሆኖ ለጆሮአችን የደረሰው የተወዳጇ ዘማሪት አስቴር አበበ ክብር የበቃና አልበም ለዚህ የገርጃ ማኑኤል ቤተክርስቲያን የገንዘብ ማሰባሰቢያ ፕሮጀክት አብርክቶ የመሬት ግዢ በድል እንዲጀመር ሆነ። ከዚህም በኋላ ያሉት የተለያዩ ፕሮጀክቶች ትልቁን የማበረታታትና የመደገፍ ስራ በመስራት ፈርቀዳጅ በመሆን ላስጀመሩ ለነዚህ አገልጋዮችና በገንዘባቸው ደግፈው ላስጀመሩ ሁሉ ምስጋና ይገባም ተላላችሁ። ስለነሱ እግዚአብሔርን ማመስገን አትዘንጉ። ከዚህ ፕሮጀክትና ቤተክርስቲያን ከመታከናውናቸው የማህበረሰብ አገልግሎት እንዲሁም የተለያዩ በጎ አድራጎት ስራዎች ጋር ተያይዞ የገርጃ ማኑኤል ቤተክርስቲያን ተጽዕኖ እየሰፋ የሚቀላቀሉና አገልጋዮች እየበረከቱ ስራው በፍጥነት መቀጣጠል ያዘ። ከብዙ ጥረቶች ከብዙ ክንውኖች ከብዙ የምህረት ቀናት በኋላ ሺዎችን የሚገዛ ሐሳብ ማምጣት ማይቸግራቸው ቤተክርስቲያናችን መሪዎች ሌላ ፕሮጀክት ነድፈው በቃሉ የኮረብታው ጫፍ ፕሮጀክት። ይህ ፕሮጀክት እንደሌሎች ሁሉ መነሻውን ያደረገው እግዚአብሔር ለመሪዎች በሰጣቸው ምሪት መሰረት ከኮቪድ ወረርሽኝ መከሰት ግማሽ ሰዓት ቀደም ብሎ ነው ቢባል ማጋነን አይሆንም። ምናልባትም ከዚህ ዓለም ከፈተነው ትልቅ ወረርሽኝ ጋር ተያይዞ የብዙ ቤተክርስቲያናትና አገልጋዮች ጥሪት በተፈተነበት ወቅት ቤተክርስቲያናችን አልፋ በመቆረስ ደጋፊ ሆና ያንን ከባድ ወቅት መሻገር ትችል ዘንድ ያስቻላት ወሳኝ ፕሮጀክት ነበር። ሁለተኛው የኮረብታው ጫፍ ፕሮጀክት ይህ ፕሮጀክት መነሻውን ያደረገው በዘጸአት 17 ላይ ባለው እስራኤላውያን ከአማሌቃውያን ጋር የመጀመሪያውን ጦርነት ለማድረግ በወጠኑበት ወቅት እግዚአብሔር ድል ለእስራኤላውያን እንዲሆን ለሙሴ አንድ ትእዛዝ ይነግራል። ይህም
በኮረብታው ጫፍ ላይ ወጥቶ በመቆም እጆቹን ወደ ሰማይ እንዲያነሳ ነበር። ሙሴም እጆቹን ባነሳ ጊዜ እስራኤላውያን ድል ይቀዳጁ ነበርና እጆቹን ባወረደ ጊዜ ደግሞ ጦሩ ይዳከም እንደነበር ክፍሉ ይነግረናል። ይህን ያስተዋለ ሙሴ እጆቹን ወደ ሰማይ ሰቅሎ በመቆየቱ እጁ ይዘለበትና በቀኝና በግራ አሮንና ሙሴ ደግፈው ይዙት እንደነበር ክፍሉ ያስተምረናል። በዚህ ክፍል መነሻውን ያደረገው ይህ ፕሮጀክት ከመሬት ግዢነትም ለስራው አስተማማኝ ማረፊያ ከማበጀትም ባለፈ አንዱ ሌላውን በመደገፍ ክፉን ጊዜ መሻገር ያስቻለ ፕሮጀክት ነበርና ብዙዎች የተጽናኑበት ድንቅ የእግዚአብሔር መልእክት ሆኖ አጽናንቶናል። በዚህ ፕሮጀክት ከልጅ እስከ አዋቂ በንቃት የተሳተፉበት ሰፊ ፕሮጀክት ነበር። ከዚህ መካከል በጆን ፓይፐር የተደረሰው ኮቪድ-19ና ክርስቶስን ጨምሮ የቤተሰብ አምልኮ፣ ጊዜያዊ ጋብቻ የሚሉ ትልቅ መንፈሳዊ ቁም ነገር ያዘሉ መጽሐፍቶችን ተርጉሞ ለሽያጭ በማቅረብ ገቢ ማሰባሰብ ተችሏል። እንዲሁም በቤተ ክርስቲያናችን በተከታታይነት በጉባኤ ሰጥ የነበሩ ትምህርቶች ጥንቅር የሆነው ጳውሎስና መልእክታቱ መጽሐፍ በማሳተም የመሸጫውን ዋጋ በመተመን በሀገር ውስጥም በውጭ ላሉ አብያተ ክርስቲያናት በመሸጥ ቀላል የማይባል ገቢ ማሰባሰብ ተችሏል። በዛ ወቅት ብዙዎቻችን እንደምናስታውሰው አገልጋዮቻችን በመኪናዎቻቸው በእጆቻቸው የታቀፉትን መጽሐፍ በየሰዎች ደጃፍ እያዞሩ ሲሸጡ ሱቅ በደረቴን አስታውሰን የሥራ ክቡርነትን እንድናስብ አስገድዶን ነበር። እንዲሁም መጋቢያችን ለአገልግሎት ባቀናበት ይህንን ሥራ በማዘመን በአሜሪካን አገር ለሚገኙ ቤተ ክርስቲያናትና ቅዱሳን ሳይቀር በከፍተኛ ትጋት ገንዘብ ማሰባሰብ መቻሉ የቅርብ ጊዜ ትውስታችን ነበር። በአገር ውስጥም ሆነ ከአገር ውጭ እነዚህ መጽሐፍት መግዛት እውቀትም በረከትም የሸመታችሁ ሁሉ እንኳን ለዚህ ቀን አደረሳችሁ አደረሰን ማለት ወዳለሁ። በመጨረሻ የሥራውን ባለቤት የተማጸንበትና የጸሎታችንን ምላሽ የተቀበልንበት የስፍራ ጥቦናል ፕሮጀክት። የአንድ ቤተሰብ ቁጥር በማይሆኑ አባላት የተዋቀረችው ገርጃ ማኔል በጊዜ ሂደት የቤተሰባዊነት ምሰሶዋን ሳትንድ ያቺ ትናንት የአብዛን ልመና ላይ የነበረችው ቤተ ክርስቲያናችን የልመና ለውጥ አድርጋ ስፍራ ጠቦኛልን አብስራለች። የአባላት የአብያተ ክርስቲያናትና የአብሮ ሰራተኞች የመጨረሻ ተጋድሎ የተደረገበት ትንቅንቅ ልንለው እንችላለን። በዚህ ፕሮጀክት የተያዘው 40 ቀን ጾምና ጸሎት ጊዜ ከልጅ እስከ አዋቂ በአንድ ድምፅ ስፍራ ጠቦናል በማለት ወደ እግዚአብሔር በልመና ሲጮሁ ማየት በእውነት ልብ ይነካል። ሮጠው ያልጠገቡ፣ ተኮላትፈው ያልተሰለቹ ህጻናት የፕሮጀክቱ አካል ነበሩ። በእነዚህ 40 የጾም ጸሎት ቀናት ላይ ከህፃናት እስከ አዋቂ ከማለዳ 11 ሰዓት ጸሎት እስከ ምሽት የቴሌግራም ቀጥታ ጸሎት ፕሮግራም ጋር በትጋት ተሳትፈዋል። በገንዘብ ማሰባሰብስ ቢሆን ህፃናት መች ደከማቸው። በድጋሚ ጫማዎቻቸውና መኪናዎቻቸው የቆሸሸባቸው ሰዎች እየዞሩ ዳግም ጎበኟቸው። ያልቆሸሸባቸውም ለህፃናቱ ዓላማ ጋር ጎን ቆሙ። ሌላው አስገራሚውና ለእግዚአብሔር ቤት ስራ አቅማቸው ከፈቀደላቸው በላይ ለማድረግ የቆረጡ ቅዱሳን ሀብት ቅሪት የሚሆናቸውን ለልጆቼ ያሉትን የቤት ካርታቸውን ሳይቀር በደስታ በማስያዝ በእውነት እግዚአብሔር በጊዜውና በየዘመናቱ ለስራው የቆረጡ ጀግኖች ልጆች አሉት አላስባሉንም? ስለነሱም እግዚአብሔርን ማመስገን አትዘንጉ። ቀጣይስ እግዚአብሔር ምን የከበደን ስራ ሊሰራ ይሆን? በዚህ ወቅት ይህን ያህል ካሬ ሜትር በገርጂ ላይ ያዘጋጀልን መጪው ጊዜስ ቤተ ክርስቲያናችን በምን አይነት ፍጥነት በምን አይነት ጸጋ ተገለጥ ይሆን? እንጃ፣ ግን አንድ ነገር አውቃለሁ። እንደ ማህበር በሰላም እንኖራለን፣ እንደ ቃሉ እንደራጃለን፣ በመንፈስ ቅዱስ እንጽናናለን፣ እግዚአብሔርን በመፍራት እንመላለሳለን፣ በቁጥር እንበዛለን። አሜን። በመጨረሻ ከነዚህ የምራፍ አንድ ፕሮጀክቶች እንዳጠቃላይ ምን ማስተዋል እንችላለን? እግዚአብሔር ከኛ ጋር ካለ ለልጆችና ለታዳጊዎች የመጽሐፍ ቅዱስ ማዕከል ለመስራት ያለስስብ ገንዘብ ተመድቦም መሬት መግዛት ይቻላል። እግዚአብሔር ከኛ ጋር ካለ የተለያዩ መጽሐፍቶችና ፊልሞችን በመተርጎም ለሰዎች በማበርከትና እንዲሁም የሰዎችን ስብዕናና ክህሎቶች የሚያጎለብቱ ስልጠናዎችን አውደሪዎችን ያለስስት ገንዘብን በመበጀት እያካሄድንም መሬት መግዛት ይቻላል።
እግዚአብሔር ከኛ ጋር ካለ የተለያዩ በጎ አድራጎትና የማህበረሰብ ስራዎች ላይ ያለ ቁጥብነት በመለገስ ያቀመ ደካሞችን ቤት ከማደስ ጋር ጎን ለጎን መሬት መግዛት ይቻላል። እግዚአብሔር ከኛ ጋር ካለ በየወሩ ካሉ የሁለት ግቢዎች የቤት ክራይ ገንዘብና ያገልጋዮችን ደሞዝ በቅጡ መክፈል በሚያትችል አቅም የሌላት ጉባኤ ላይ እንኳን መሬት መግዛት ይቻላል። ክብር ለአምላካችን ይሁን። እናም ዛሬ አዲስ በገዛነው መሬት ላይ ቆመን እንዲህ እንላለን። በዚህ ፕሮጀክት ዋናው ቦታው አይደለም። ዋናው ቦታው ባይኖርም የሚሰራው አማኑኤል ሁሉ የርሱ የሆነው የራእዩ ባለቤት ቅዱስ እግዚአብሔር አው ዋናው ሰጪው ነው። ስጦታውማ የማመስገኛ ምክንያታችን ነው። ለመሬቱ ግዢ ደላላ፣ ለመጻፉ ሽያጭ የሱቅ በደረቴ ላይ ተሰማሩ አገልጋዮቻችን ቀጣይ ከኛው ጋር ለአዳራሹ ግንባታ መሐንዲስ አይሆኑም ትላላችሁ?